Mimbertube. ይህንን ልዩ የበዓል ፕሮግራም በክብር ስፖንሰር ያደረጉላችሁ በኢትዮጵያ ፕሮፐርቲስ፣ አላክሳ እስላማዊ መጽሐፍት መሸጫ፣ ሂጅራ ባንክ አክሲዮን ማህበር በመስረታ ላይ፣ አት ቢዝነስ ሴንተርና ራዲካል ፒኤልሲ ናቸው። ዒድ ሙባረክ። ማለዳይ በመክሰት ስቃኘው የህይወቴ ስሪቱ ያንቺው ነው አለሜ። እስቲ ምን ትዝ ይላችኋል? እንግዲህ አሁን ይሄ እናንተ ከ30 አመት በፊት አካባቢ ነበራችሁ ነው ትዝታችሁ? ምን ትዝታላችሁ? ምን የነበረ ነገር ነበር? ከዛሬ 30 አመት በፊት የነበሩ ነገሮች እና የሌሉ ነገሮች ምን እንትምትሉት ነገር አለ? ወደ ኋላ መጣችሁ። አሁን እንግዲህ ከዚህ በኋላ ብዙ የህይወት ውጣ ወረዶች ነበሩ። ከዚህ በኋላ ነው ዛሬ ላይ ተደረሰውና ምንድን የምታስተውሱት ነገር አለ? ኦኬ። እኔ እዚህ ትምህርት ቤት በመጣበት ሰዓት አካባቢው ጫካ ነው። ምንም መኖሪያ ቤቶች የሉም። አስፋልቱ ላይ ወርደህ አንዳንድ ጊዜ አርፍደህ ስትገባ ወደ ትምህርት ቤት እየፈራህም የምትገባበት ጊዜ ነበረ። ዛሬ ማሻአላህ ያው አካባቢው ለምቶ ይሄን አይቻለሁ። ሌላው እንግዲህ ዛሬ እንዳያችሁት አጥሩ አሁን ባለው መልኩ ነው ያለው። በእርግጥ ከዛ በፊት እኔ 1983 ነው እዚህ ጀመርኩት። ከስር የምታዩት የድንጋያዋ መሰረት ብቻ አላህ ይጨምርላቸው ሀጅ ሻሚል ኑር ሰቦ ሞተዋል። ትልቁን ስራ ሰርተው ያለፉ ናቸው። ጀግናም መባል የሚገባቸው ናቸው። እነሱ ያን የመሰረት የጣሉትን ግቢ እንደዚሁ ተሰርቶ ነው ያገኘ ነው። ከዛ በኋላ ብዙ ነገሮች ተሰርተዋል። እኛ የሰራ ነው ያው በተማሪዎቹ ላይ ነው። ይኸው እነ አህመድን የመሰለ ተማሪዎች። አህመድ ተማሪ ነበር? አዎ፣ የኔ ተማሪ ነበር። ምን ታስተምረው ነበር? ቋንቋ አስተምረው ነበር። ታስታውሳለህ? እስቲ አህመድ ኃይለኛ አስተማሪ ነበር። ይገርፋል። ሙስጠፋ እኔን እንኳን ገርፎኝ አያውቅም። ጸባይ ነበረህ ማለት ነው አንተ? ጸባይ መኖር አይደለም። ያው በልጅነት ሁሉም ልጅነቱ ተመሳሳይ ነው። ግን አንዳንድ ጊዜ በሆነ አስተማሪ ጥፋት ታጠፋና አንድ አስተማሪ ቅጣት ሊቀጣህ ይችላል። እኔና ኡስታዝ ሙስጠፋ እንደዛ አይነት ነገር አልነበረንም። ወጣት ነበረ እሱ ልክ እንዳሁን በጊዜው። አሁንም እኩያ ናቸው። አሁንም እኩያ ነው የሚመስለው። ማሻአላ አህመድ እጅግ ጨዋ ከሚባሉ ተማሪዎች ነው። አንተ ለይ ታስተውሰዋለህ ከሌሎች ተማሪዎች ይልቅ? በጣም እጅግ በጨዋነቱ አስተውሰዋለሁ። ማለት ትምህርት ቤት ውስጥ ብዙ ጊዜ ረባሽ ተማሪ ነው የሚታወቀው። ነገር ግን ጨዋም በእጅጉ ታመሰግነዋለህ፣ ታውቀዋለህ። ከዛም በኋላ ከትምህርት ቤትም ከወጣ በኋላ ባለው የስራ ባህሪው፣ ከዛም በአንዳንድ ነገሮቹ እንዲሁም በሙስሊሙ ማህበረሰብ ላይ ባደረገው አስተዋጽኦ ደግሞ ጨዋነቱን ያሳየበት የምመሰክርበትም ጭምር ነው እና ከድሮም ጀምሮ አሁን የምታያቸውን ባህሪዎች ከያዙት ተማሪዎች ውስጥ አንዱ ነው እና ያ ወላይ ትምህርት ቤት በጣም የሚገርም ነገር ትልቅ የባህሪ ለውጥ መስጫ መሆኑን የምታውቀው ወንበዴው ተማሪ እንኳን መጥቶ እዚህ ሲወጣ ጠፍቶ የምታገኘው መስጊድ ውስጥ ነው እና አወላያ ትምህርት ቤት ለተማሪዎች ባህሪ እጅግ ትልቁን እንደ አህመድ አይነቱን ሌሎቹም አይነቶቹን ተማሪዎች ሊያፈራ ችሏል። ይሄ ምን ማለት ነው? ይሄ ትምህርት ቤት በባህሪ ላይ ትልቁን ስራ ሰርቷል ማለት ነው። ይህንን ነው የሚያሳየው እና በዛሬው ዕለት እነኚህን ተማሪዎች እዚህ በማግኘቴ በጣም እጅግ ደስ ብሎኛል። ምን አይነት መምህር ነበር ሙስጠፋ? እዚህ አወሊያ በአጠቃላይ ያሉትን አስተማሪዎች መጀመሪያ ላውራ። የነበረን ሪሌሽንሽፕ የቤተሰባዊ ነበረ። ለምሳሌ ቁጣውም ይሁን ቅጣቱም ይሁን ሌላ ቦታ የምታየው አይነት የተማሪና አስተማሪ አይነት አልነበረም። ከአባትና ከልጅ ጋር የሚኖር ሪሌሽንሽ ነበር። ስለዚህ ከኡስታዝ ሙስጠፋም ጋር በተመሳሳይ ሁኔታ የዛን አይነት ግንኙነት ነበረን። ከትምህርቱም ውጪ በትምህርት ቤቱ ባሉ አንዳንድ የአስተዳደርም ጉዳዮች ተማሪዎችን ካውንስል በማድረጉም ላይብረሪ መጠቀም ላይ ምናምን ከሌሎቹ አስተማሪዎች በተጨማሪ ጋይድ ያደርገን ነበር። የቤት ስራ ሳሰራ መጥተህ ታውቃለህ? አዎ፣ ኖርማሊ ብዙ ጊዜ ያውቀ ይሆናል። ተገርፈህ ታውቃለህ? በዚህ ምክንያት የቤት ስራ ሳልሰራ
መጥቼ ሳይሆን አንድ ጊዜ የቴስት ምናምን አነስተኛ ውጤት አምጥቼ መገረፈን አስተዋሰ። ማን ለገረፈ አስተማሪ? በደንብ ትዝ አይለኝም፣ ሂሳብ ነው የሚመስለኝ። በደንብ አላስተዋሰው፣ ግን አንድ ጊዜ ነው የተገረፍኩት። እሷም እሷ ብቻ በድቤ አንድ ጊዜ ነው ትምህርት ቤት ውስጥ። ረባሽ ነበርክ ማለት ጨዋታስ ላይ እንዴት ነበር? ክፍል ውስጥ የነበረ ጸባይ ራስ ታስተውሷለህ? እሺ። አዎ ረባሽ አለ። እንዲህ አይነት ተማሪ ነኝ ብለህ የትኛው ወንበር ላይ ነው የምትቀመጠው? ከፊት ባለው? አይ ከበኋላ ላይ 9 10 ከግራ በኩል ነበር። ከዛ በታች ባሉት ደግሞ መሀል ላይ ተቀመጥ ነበር። ግን ረባሽ ተማሪ አልነበርኩ። ጨዋታስ ላይ? ጨዋታ ኳስ ነው የምወደው። ኳስ በጣም እጫወት ነበር። ጠዋት ትምህርት ቤት ከመከፈቱ በፊት እመጣለሁ። እስኪ ጀመር ድረስ ጫወታለሁ። ከዛ ረፍትም ላይ ምሳም ላይ በጣም ኳስ እናዘወትር ነበር። ትዝታዎችን ሲያወጋል እንደው ድሮ የድሮ ይሄ ነገር አይረሳኝም፣ ይሄ ነገር በጣም እንትን ይለኛል፣ እስከ ዛሬ ድረስ ከአእምሮ አይጠፋም ብለህ የምትላቸው ነገሮች? ለምሳሌ ትዝ የሚለኝ ገና ሁለተኛ ክፍል አንደኛ ክፍል እያለሁ በየአመቱ አወልያ አንዋር መስጂድ መውሊድ ሲከበር ነሺዳ ሚሉ ከዛም አልፎ ደግሞ ኹጥባ ሚሉ አዘጋጅተው መድረክ ላይ እና ሐጂ ዱመካ ሐጂ ሙስጠፋ ሐጂ መሐመድ ثاني ባሉበት እናቀርብ ነበር። እና ሁለት ጊዜ እንደዚህ ከተመረጡት ሰዎች ሆኜ ነሺዳ ከሚሉት ዛቅርብ ያለው ከነሺዳ ከሚሉት ውስጥ ደግሞ ይመረጥና ኹጥባ ይብል ነበር። እኔና አንድ ስሙን አሁን ማንነቱን አላስታውስም ሁለት ሰዎች ተመረጥንና ኹጥባ ሰለጠነን። በአባቶች ፊት በመውሊድ ቀን እናቀርበው ኹጥባ እና ሰልጥነን ማን እንደተመረጠ አላወቅኩም ነበርና ኡስታዝን ሄጄ ጠየቅኳቸው። ማን ነው ኹጥባ የሚለው ስላቸው ሐጅ መሐመድ ثاني ነው የሚሉት አሉ። እና በኋላ ግን ያው እኔን አደረጉኝና እኔ ኹጥብ ያለው ሲቀልዱ ነው ያው ኹጥባ ማን ይላል ስላቸው ሐጅ መሐመድ ثاني ይሉ ስለነበር እና ሐጅ መሐመድ ثاني ነው የሚሉት አሉኝ። በኋላ ግን እኔን መርጠውኝ ኹጥባ ብዬ ነበር። ኹጥባ መዘባበቻ እንደነበረች ሰምቻለሁ ደግሞ ክፍል ውስጥ አይ ኹጥባው ሲጀምር ሐደራቱ ለአባይ ወልኡመሃት ሐደራቱ ለሐፍል ልከሪም አሰላሙ አለይኩም ረሕመቱላህ ይላል። እና እሱን ኹጥባ ብዬ ያው በቃል ነው የሚባለው እሱን ብዬ ጨርሼ በሌላ ጊዜ ክላስ ስገባ ሳልፍ ሐደራቱ ለአባይ ተብያለሁ። ተማሪዎቹ ፑስቴ አንተስ ምንድን ነው ትዝታ ያለህ? ከቆዩ ከተማሪዎችም ሊሆን ይችላል ከመምህራንም ሊሆን ይችላል ከጓደኞች ከስታፍ እንትኖችም ሰዎች መካከል ሊሆን ይችላል። እንደው ምናልባት ግጭትም ሊፈጠር ይችላል እርስ በርስ ከመምህራንም ጋር ከተማሪዎችም ጋር እንደ አስቸጋሪም ተማሪ ገጥሞ ያውቃል? እነዚህ አዎ እንግዲህ እንደነገርኩ እኔ ከ1983 ጀምሮ እዚህ ትምህርት ቤት እስከ 98 ድረስ ነው የሰራሁት። በዛን ሰዓት መጀመሪያ እንደመጣው በመጣውበት አመት ነው ዩኒስመሪ የሆንኩት እና ቀጥታ ከተማሪ ጋር ትጋፈጣለህ። ዩኒስመሪ ስትሆን በአጥር የሚዘላለ በአጥር የሚወጣ አለ ከነኚህ ሁሉ ጋራ ትጋጫለ እና በአንድ ወቅት አንድ አካባቢ ከአንድ ሰፈር የሚወጡ ልጆች ነበሩ። እጅግ በጣም ወጥረን ያዝናቸው ባጥር እየወጡ እየዘለሉ እየገቡ ሲያስቸግሩን በቃ ቁጥጥሩን ስናጠብቅ ምሳበልትን ስንመጣ ውጪ ላይ ተጋጨን። እኛ ከውጪ ምሳበልትን ስንመጣ ተጋጨን። እነኛን ተማሪዎች ውጪ ጨርሰው ከወጡ በኋላ ሲያገኙ እንባ ነው የተናነቃቸው። ለምንድን ነው ዛሬ ልጆቻቸውን በእኔ ውስጥ ነው ያዩት? ለካ በዛን ጊዜ እንደዚህ የምታረግልን እኛ ዛሬ ልጆቻችንን የምንንከባከብበትን መንገድ ነው እንደ አባት ነው እና ብለው እንባ እየተናነቃቸው ነው ሰላም ያሉኝ። እና ይሄንን በጣም እኔም ልቤም ተነክቶ ነው የማስታውሰው። እና ምንጊዜም መምህር ተማሪው ሲበልጠው ነው መምህርነቱን የምታየው። አሁን እዚህ ውስጥ የምታያቸው ኢንቨስተሮች አሉ፣ ዶክተሮች አሉ፣ እኔ ያስተማርኳቸው ልጆች ናቸው። ይሄንን በማይበት ሰዓት ትልቅ ሀብት አለኝ። እንደውም አንዴ ሁሌ ልጅ ነው የምትመስለው ይሉኛል። አዎ ልጅ ያደረገኝ ያው ለትምህርት ቤት በመስራቴ ነው። ምክንያቱም እነኚህን ሁሉ ስታይ ሁሌ ደስተኛ ነህ። እነ አህመድን የመሳሰሉ እነ አክረምን እነ ሙኒርን እዚህ የምታያቸው በሙሉ የኢትዮጵያን የሙስሊሙ ማህበረሰብ ያንቀሳቀሱም ናቸው፣ የኔ ተማሪዎች ናቸው። እና ይሄንን ሳይ ሁልጊዜ ውስጤ ደስታ ነው የሚሰማኝ። እና ይሄ በጣም በጣም ውስጤ እንደ የተሰማኝና ልጆቹ ጋራ በጣም እንቀራረባለን፣ ቤተሰብ ነን። እና እንዲህ አይነት ነገሮች ናቸው ያሉት። ሙኒር አስቸጋሪ ተማሪ አልነበረ? ሙኒር አስቸጋሪ ተማሪ አለም፣ ግን እጅግ አክቲቭ ነው፣ ደፋር ነው። እያንዳንዱን ነገር መሞከር ይፈልጋል። መሞከርም ስለሚፈልግ ዛሬ ተሳክቶለታል ማሻአላህ።
እና እጅግ ሁሉ ነገር ተፈልጋዝ ጋዜጠኛ ነው አርቲስት ነው እንደ መምህርም ያረጋዋል ብዙ መምህራኖቹን ይኮርጃል እንደነሱ አርጎ አክት ያረጋ አሚቴት ያረጋልና በጣም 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 ከመወደው እጅግ ከመኮራበት ተማሪ ነው ሙሊር እሺ አንተስ ትዝታህን እንደው አመመህራስ ይመስክርና ነበር በልጅነቴ ነበርን ታሪክና አንተስ ምንድነው ታስተውሰው እኔ አንድ ትዝታ ብቻ ልናገር እንደው ብዙ ሰውም ፕሮግራማቹ ላይ ስለምታሳትፉ ላሳጥረውና ጋዜጠኛ ነበርኩኝ አወሊያ ሚኒ ሚዲያና አንድ ጊዜ አዲስ ሰው የዛኔ የጠፋው አዎ እንደው ማለም ነው አሴ ነበር የሚባለው በቅጥል ስም እና ምን ሆነ ከጋዜጣ ላይ ከአዲስ ዘመን ጋዜጣ እንዳለ የልጆች መብት የሚለውን ገልብጬው ይዤው መጥቼ አቀረብኩት ማለት ነው። ልጅ መገረፍ የለበትም መመታት የለበትም ማምን የሚል ልክ ፕሮግራሙን ጨርሼ ሲሄድ አረብኛ አስተማሪዎቹ በር ላይ አንተ መገረፍ በኔ እንደሚታይ ከዛ ኡስታዝ ሰዒድ ነበር ያኔ ኬሚስትሪ አስተማሪ እሱ ጋር ሄጄ ተሸሸኩኝና ሚነገረው ሌላ ተግባር ላይ ሌላ ነው ያው መገረፋችን መመታታችን ያኔ ወረቀት ላይ የነበረውን ስናቀርብ መመታት ልክ ነው አሁንም ልክ ነው ብዬ ነው ማለት እንደው ልጅ ተማሪ ምናምን እንደው ፕሮፐርሊ መቀጣት ያለበት ነገር መቀጣት አለ እኛ በመገረፋችን ምንም የሆነው ነገር የለም እንደው አወሊያ ውስጥ ያለን ሚሞሪዎች ከክፍል ውስጥ በተያያዘ ሌላ አንድ ጊዜ ወጥተን ምሳን በላለን ብለን በር ላይ ዘበኛ አጣለን ይወጣ ነው ከክፍላችን መኪና ይዞ የመጣ ከቤቱ አንድ ልጅ ነበር በኋላ ወደኛችን ነው ልጅ ትንሽ አፍቸግራል በኋላ ምሳት በላን ስንወጣ ይዞ ነው ደፒያሳ ሄደ ፈተና ነበርን ከሰዓት ፈተናው አለ ማለት ነውና ከትምርት ቤት ጋር ተያዙ አለ ይዞ ነው ሄደ እንጂ አላወርዳችሁ ማለት ከፍተና አንወርድ እንዴት ነው ይሆናል አወዲያውስ ብዙ ተስተዋጭ አሉ والله እንደው ሌላ ህፃን ሆነን ነው ኡስታዝ አጥር የሚዘሉ ተማሪዎች ሲባል እነሱን ነው የምንጠብቀው አንድ ሰው የማይዘል ሰው አንድ ሰው ይጠብቃል አንድ ሁለት ሰው ይዘላል አንድ አይመጡ ከአንድ ሙስጠፋ ከመጡ ወጣለ ነው ሙስጠፋ ከመጡ ነው ሙስጠፋ ባይ ዘ ዌይ ትምህርት ቤቱን ቀጥ አድርጎ ከያዙ መምህራኖች ሙስጠፋ እንደው ቀደምት ነው ቢባል ከዛ ፊት የነበሩ ነገሮች በደንብ ሼፕ ያደረጉ መምህራኖች አንዱ ነው በዚህ አጋጣሚ እንግዲህ አሁን ላለንበት ሁኔታ ካዘቁን ዋና ስማቸው ሊጠራ ከሚገባቸው መምህራኖች አንዱ ነው እነ ናስር ሻፊም አሉ በጣም ጥሩ ሜንቶር የነበረን አሊ ዲስኮ እንደው ዘጠነኛ ክፍል ስንገባ ለመጀመሪያ ጊዜ እንደው የእውነት የአመለካከት ለውጥ እንድናመጣ ትምህርት ማለት ምንድነው የሚለውን ነገር የመጀመሪያ ቀን እንደው ግማሽ ቀን የሚያክል ዲስኮ ለምን አላችሁት አሊ ዲስኮ ለምን ተጠራ? ዲስኮ ሰዓት ያስር ነበር ወይስ? ይሄንን ከኛ በፊት ያሉት ነው የጠሩት አሊ ዲስኮ የሚለውን እኛ ከተጠራ በኋላ ነው የደረስ ነው። እና አሊ ዲስኮ ጥሩ ሜንቶር አድርጎናል በጣም እናመሰግነው እንወዳለን ልጅ ሆነን ሌላ ደሞ አንደኛ ክፍል እንግሊዝ ምታስተምረን ሌላ እንግሊዘኛ አስተማሪ ነበረች እሷም እንግሊዘኛችን ጥሩ እንዲሆን አስተዋጽኦ ካደረጉት መምህራን እነ ሹክሪ እንደው ሁሉንም ህይወታችን ውስጥ አወሊያ ተማሪ አንድ ነገር ያለው እዚያ አስቸጋሪም የሆነ አጥር ሲዘልም የነበረ ሲደባደብም የነበረ አሁን ባለው ህይወቱ ውጭ ወጥቶ የሰከነ ህይወት አለው አብዛኛው ተማሪ ይሄ የአወሊያ የትምህርት ቤት የመምህራኖቹ ውጤት ነው ብዬ እላለሁኝና መምህራኖች አሁንም ትልቅ አቅም አላቸው ልጆቻቸው እንደ መላእክ ነው የሚያዩዋቸው ተማሪዎቻቸው እኛ አስተማሪዎቻችን እንደዛ ነበር የምናየው ያ ነገር ከመፍራትም በተጨማሪ የሚያረጉት ነገር ሁኔታቸው በጣም ዘናጭ ነበር ሙስና ላይ ግን ሙስጠፋ በጣም ዘናጭ ነበር አልባበሱን አዎ በጣም ዘናጭ ነበር ኢሚቴት ከማረግ አንችልም ነበር በጣም ማለት ከልክ ያለፈ ዘናጭ እና ሌላ አብዱልጀባርም ነበር አብዱልጀባር ትንሽ በተማሪ ኩያ ነው አጠር ይላልና አንድ ጊዜ ከኛ ጋር ሲገባ ዘበኛው የገረፈ ያስገባል ያረፈዱት ሷስ እንግሊዘኛ አስተማሪያችን ነው እሱ ማብሮ ተገርፎ ገፍቷል አጭር ነበር እና እንደው አቅማቸው ትልቅ ነው ብዬ ላለው የመምህራን አቅም የትም ቦታ አንድ መምህር አገር
ሰው ትልልቅ ቦታ የደረሱ ሰዎች ያንድ መምህራቸው ውጤት ናቸው። ልጅ ያንድ ጽሁፍ ጽፎ ነበር አሁን ቅርብ ጊዜና ትምህርት ቤት ላይ አቀርቦታል። ግብሰን ነው የሚማረው። ምንድነው ስለ ቢልጌትስን አሁን የደረሰበት ቦታ ያደረሰችው አንድ አስተማሪው ነች። ህይወቱን ሙሉ ለሙሉ የቀየረችው ያንስ ቀይረው ይሄ ሰውዬ ዓለምን እንዲህ የሚያነቃንቅ ክህሎት ይኖረዋል ወይም አቅም ይኖረዋል ብላ አስባ አይደለም። ስለዚህ we don't know who's going to be the next Bill Gates ከሰራንባቸው ተማሪዎቹን የእውነት እንትን ከሰጠናቸው ያ ነገር ይመጣል። ትዝታዎቻችንም ጥሩ ነበሩ። we had a big memory here ስትጎረምሱ ግን ካስተማሪዎቹ ጋር ግብግብ ለመቅጠም ማምን አልፈልጋችሁ? አዎ አድርገናል። ትንጎረምስ ዘጠነኛ ክፍል እንደውም ከሙስጠፋ ጋር ሙስጠፋ አንድ ጊዜ ቮሊቦል እየተጫወትን ግቡ ምናምን ሲባል የጎረመስንበት ጊዜ ነውና በኋላ ሲመጡ ሙስጠፋ ሲመጣ ከሌላ ሰው ጋር ነው። አሁን እንግዲህ ያለፉ ሚሞሪዎች ናቸው። ቫሊ ያስተውዛል ሙስጠፋ ቮሊቦል እየተጫወትን ሰዓቱ አለቀ ግቡ ተባለ። እንዴት እንገባለን? ጎረምሰናል። ሮሮጠን እንገባ ነበር። በኋላ ግን ያው አስተማሪ መፍራቱ ደረጃ ከዛ ወደ ግብግብ ስለማይደርስ ኮስተር ትላለ ተመለሰ ሮጠ ተገባል። በጣም አመሰግናለሁ ትዝታችሁን ስላካፈላችሁን ትናንትን ስላስተዋወሳችሁ ሁላችሁም መምህራንንም ተማሪዎችንም እጅግ አድርጌ አመሰግናለሁ። የምትነግሩን የተለየ ነገር ከሌለ በዚሁ ልቋጭ። እሺ አመሰግናለሁ። ሁሉም ያወለያ ተማሪ የምታስተላልፍልን መልእክት? እሺ አንደኛ እኛ እንደ የተማሪ ግንኙነት ብቻ አይደለም የተማሪና አስተማሪም ይሁን በተማሪ መካከለ ያለው ግንኙነት እኛ ኦልሞስት ፋሚሊ ነን። ብዙዎቻችን አሁን ከ 12 አመት አብረን ነው ያሳለፍነው ትምርት ጀምረን እስክንጨርስ ማለት ነው። ይሄ ማለት ደግሞ በጣም ባያውም በድሮ በንጹህ ልቦና በዛ ስሜት ሪሌሽንሺፕ የነበረው አካል ኢዝሊ አሁን መቆረጥ የለበትም። እና የሰው ልጅ ከሚያስፈልጋቸው ነገሮች መሰረታዊ ነገሮች ደግሞ አንዱ ግንኙነት ነው። ሰላማዊ ሆነ ንጹህ ልብ ጋር የተሳሰረ ግንኙነት ነው። ያ ተስስር አሁንም ብንገናኝ ምን ደግመውና ምን ቀጥለው ነውና ያወለያ ፋሚሊ ድጋሚ ሙሉ ለሙሉ እንዲመለስና ወደ ቤታችሁ ተመለሱ ነው። እኛም ጠፍተን ነበር እንመለሳለን። ሌሎቻችሁም መልእክቱ ጥሪያችሁን እያስተላልፉ ተመለሱ ነው። አዎ ቤታችንን እናድሰው ነው እያላችሁ ያላችሁት። እንደ ቀድሞው ህይወታችን ከቤቱ በላይ ህይወታችን ይታደሳል። በግንኙነታችን ያጠቃላይ ህይወት የምትለው እኮ አንዱ ሪሌሽንሺፕ ነው። ስራም በለው መልካም አጋጣሚም በለው የሚፈጠረው በግንኙነት ነው። ስለዚህ እኛ ደግሞ ጥሩ ጊዜ ያሳለፍን ሰዎች ነን ከልጅነት ጀምሮና አሁን ብንገናኝ ለመላው ህይወታችን ለአወሊያም ትልቅ ሰክሰስ ምክንያት ይሆናልና እንገናኝ። እናመሰግናለን። ማስተዋቅ ትጀምራላችሁ። ለዚህ ቃለ መጠይቅ ፈቃደኛ ስለሆናችሁ አመሰግናለሁ። ተሚማ ኑራዲን እባላለሁ። አወለያ ለተወሰነ ጊዜ ነው የተማርኩት። ለተወሰነ ስቲ ማለት ከዚ 3 አመት ከሌላ ትምህርት ቤት ነው የመጣሁት ከመድኃኔዓለም ትምህርት ቤት። አወለያ አረብኛ ተፈትኜ ነው የገባሁት። ትቺ ነበር በፊት ተብረሻል? መቻል አይደለም እንደ አሳለፉኝ ልበል እነሱ ዝም ብሎ አንቺ ለመቀበል ፈልገው ዝም ብሎ አሳለፈ። እንደዛ ነው። ቁርአን ቀርቻለሁ ብዙም አልቀራሁም ግን ማንበብ ይችላል ነበር። ያ ነው ፈተናው። እሺ እሺ። ለይላ ናስር እባላለሁ። አወለያ ነው የጨረስኩት ማትሪኮስ ጄ ዩኒቨርሲቲ እስክገባ ድረስ። ከአንደኛ ክፍል ጀምረሽ? አይደለም ከ7 ነው የጀመርኩት። እኔም እንደዛው ተፈትኜ ነው የገባሁት። የኛ ጊዜ ግን አይ ቲንክ ሲሪየስሊ ነው የፈተነው። መጽሐፍ ማንበብ ፈትነው ነበር። ጥሩ ነበር። ምንም አልወደቅሽ? ወድቄ አላቅም። እሺ መሐመድ ጆሃር ተማም ባላለሁ። እኔም እንደዚሁ አወለያ ነው የተማርኩት። ተፈትኘ ነው እኔም የገባሁት። 5ኛ ክፍል ነው ጆይን ያደረግኩት። በጣም ከባድ ፈተና ነበር ትዝ ይለኛል። ያው በፈተና ነው የሚገባው የዛኔ በወቅቱ። እና ተፈትኘ ነው። ልጅነታችሁን አስታውሱኝ መሐመድ። ምን ይመስል ነበር ቀድሞ የነበረ አወለያ? ጨዋታችሁ ምን ይመስል ነበር? ትዝታችሁን ሲያስታውሳችሁ ክፍል ውስጥ የነበራችሁ ነገር ምን ይመስል ነበር? ካስተማሪዎቻችሁ ከጓደኞቻችሁ ጋር የነበረ ቅድም ሳነሳው ነበር የፍቅር ደብዳቤ ተጻጻፉ ነበር ወይ? ይሄንንም እያነሳ የፍቅር ደብዳቤ አወለያ ውስጥ የለም። ለምን? እስላማዊ ትምህርት ቤት ውስጥ ይሄ ነገር አይፈቀድ እንደማይፈቀድም እናውቀዋለን። ስለዚህ የምትማረው በዛ ላይ ደግሞ ሴት ለብቻ ወንድ ለብቻ ነው ያለነው። ተማሪዎች 23 24 ከዛ አንበልጥም። አንድ ክፍል ተማሪ ሴቶቹ ለብቻ ነው የምትማሩትና እንዲህ አይነቱ ህይወት ትምህርት ቤት ውስጥ አላየሁም። ዩኒፎርማችሁስ እንዴት ነበር? ዩኒፎርም በኋላ ነው የመጣው። ዩኒፎርም የመጣበት ምክንያት በጣም ያስደስታል።
ጉብኝት መጡና አረቦች ሌላ ክፍል ገብተው ሲያዩ የተገለጸች አንገቷን የገለጸች ሴት ያያል አንድ አረብ እና ለምን ይሄንን ገለጽ ብሎ ሲላት አይ ብር ስለሌለኝ ነው ስትለው ሂጃብ ነው አይደለም ቀይም አንገቷ ግልጽ ይሁን ለምን ለበሽ ሲላት አይ ብር ስለሌለኝ ስትለው የለበሽው ልብስ ኩዌት ሀገር የለም ነው ያላት ጨርቁ ከዛ በዛለ ዩኒፎርም ተፈቀደ የተፈቅዶ የመጣው ዩኒፎርም አልሆነልንም ከዛ ለዚህ እዚህ ውስጥ በአንሶላ ተብሎ የሚጠራውን ጨርቅ እንግዲህ ቦምቤ ይባላል ቦምቤ የሚባለው ጨርቅ የሚባለው አራ አንሶላ ነው የሚባለው አንተ አንሶላ ነበር ምን ነው አስተውሰን እንደዛ እየተባለ ለበስ ነው ሱሪና ቀሚስ ሂጃቡም ራሱ ነው መሳቂያ አልሆናችሁም ሌሎች ተማሪዎች የተወሰነ ጊዜማ የት ይቀራል አንዴ ለሀዘን መድረሻ ነው እንባላለን መንገድ ላይ ስንምን ደርሶባቸው ነው እንባላለን ያው እየተሳቀብን አወላያ ስንገባ ኩሩ ስለምንሆን መሐመድስ የሴቶችን እንደነገሩህ ነው እኔ የሚገርምህ በወቅቱ ካወልያና እዚህ ወደ ወንጌት አካባቢ ከቤተልሔም ወደ ፓስተር አካባቢ ከቤተልሔም እንደዚህ የሚባል ትምህርት ቤት አለ ከዛ ውጪ አዲስ አበባ ላይ እኔ ስንማር ዩኒፎርም የሚባል እኔ በዛን ወቅት ስዛ የለኝምና ቀደምት ዩኒፎርም ለባሾች ነን የሴቶቹ እንደነገሩ ነው የወንዶች ደግሞ በጣም የሚገርም ዲዛይን የነበረው ነው ልክ ሱሪ ነበረው ከላይ ደግሞ ልክ የሆነ የፓኪስታኖች የሚለብሱት አይነት ነገር መሰል ይላልና በቃ በታክሲ ስንሄድ በግር ስንሄድ በቃ ኦልሞስት መለከፊያ ነው የሆነው የነበረው ከመስታልፈውኛ ደስ ይለን ነበር ግን በቃ የቄራ ሰራተኛ ይሉሃል ዳቦ ጋጋሪ የዳቦ ቤት ምናምን በቃ የተለያየ ስያሜ ይሰጣ ነበርና ኤኒዌይ ተጣልተካለ በዚህ በስድቡ አይ ተጣልቼም ከፍቶኝም አያቅም ነበር ወነ ለመናገር ግን በቃ ያው እንደ ይሄ አይነት ስም ይሰጣ ነበርና እኛ በጣም እንልይ ነበር ወንጌታ አካባቢ አሁን ዩኒፎርም ይባላል ነበር አሁን ነው መታየው ሌላ ትምህርት ቤት የለምና የሚገርመው ዲዛይኑ ነው ሌላው ቀደም ሷ ጋር ተነጋግረን ተጣይቀህ ነበር ስለ ግል ፍሬንድ አወልያን ከሁሉ ትምርት ቤት ለየት የሚያረጋው በጣም ከዱሮም ጀምሮ ያተኮረው እስላማዊ ስነ ምግባር ላይ በጣም ብዙ የተሰራበት ጊዜ ነበርና እኛ ምን ሰማይ ነበርው በጣም ዩኒክ ሆኖ እንትና ለእንትና ደብዳቤ ተጻፈላት አሉ ተጻጻፉ አሉ ነው እንጂ እንደዚህ በደንብ ደብዳቤ መጻጻፍ ይገርለ ፍሬንድ ቦይ የተለየ ቀረቤታ የሚባል የለም አትገናኙም ረፍት ላይ ወንድ ረፍት ላይ እንገናኛለን ግን በቃ መንገድ ላይ እንደዚህ ተላልፈነ ኢቨን ሰላምታ እንኳን በጅ ብትጨባበጥ እንኳን ኡስታዝ አደም ዱላ ነበረቻቸው ገባ አዎ ያሩ አዎ ከሩቅ አይተው የዛን ቀን አይደለም መንገድ ላይ ሲሄዱ እንኳን እነሱ በሰርቪስ ነበር የሚሄዱት መንገድ ላይ እንኳን ከሴት ጋር ስትታይ ነገ ጉድህ ነው ኡስታዝ አደም ያገኙዋል መንገድ ላይ አይተው ነው እንግዲህ በሰርቪስ ይያለፉ ቼክ ይያረጉ ነው መንገድ እንኳን የሚያልፈው ያን ያህል ነበር የኡስታዞቻችን ሌላው ያው መጠቀስ ስላለበት ብዬ ነውና ይሄ አይነት እንትን ብዙ ባወለያ የተለመደ አልነበረ ምንድን ነበር የሚያደርጉት ለምሳሌ ኡስታዝ አደም ኡስታዝ አይደለም እንደዛ ነበር ምንድነው የሚያደርጉት አሁን ለምሳሌ በሚሰገድበት ሰዓት ላይ አንተ ዘመ ብለህ የሆነ ነገር ያውደለደልክ ነው ያዩ ካይመስልህም ሄደዋል ቀጥታ ሳቸው ሊሰግዱ ሄደዋል ሰግደው ጨርሰው ሲመጡ ማአት ናችሁኮ እያንዳንዱን ግን መዝግበውታል በጭንቅላታቸው ይመጣሉ በዚህ በዱላ በደንብ ሮጣህ ደግሞ ማምለጥ ሳቸው ማድከም ነው ከድሚያቸው ትቆማለህ በቃ በደንብ ተቀጠቀጣለህ መታ መታ አድርገው ከሄዳሉ ኔክስት አትደግማት ምን ያረሳው ሚሳቸውን ዱላ እንደገና ደግሞ እንደሚወዱህ ይነግሩሃል ክፍል ውስጥ የሚነግሩህ ነገር ደጋግመው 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 የሚነግሩህ ነገር እንዳትቀየማቸው ያረጋል ብዙ ጊዜ እኮ አሁን ማየው ተማሪ እንዲህ የሚመታው አስተማሪ ምናምን ቂም ይዞ ተማሪ መታ ሁሉ ሲባል እኔ እንዴት የተማሪና ያስተማሪ ኮንሰፕት የሚገባኝ እኔ በዛን ጊዜ በነበረው ነው ታይማስ ያስተማሪዎቹ ተገርፈሽ ታቀያለሽ በደንብ መገረፍ አስተማሪ ጋር አይገርፉም እንላለን መገረፍ ትገረፋለ ግን የምትገረፈው አይነት እኛ አንዴ ብትመጣ ሁለተኛው ትሮራጣለህ በቃ ያ ኡስታዞቹ ዲስክ ለዲስክ ታዞራለ አንተ ስትመጣ ተማሪዋ ትነሳለች ከዛ ክፍል ውስጥ ማዞር ነው እንግዲህ ተማሪው አስተማሪውን ክፍል ውስጥ ታዞርታለች ክፍል ውስጥ ታዞሩና በኋላ ኡስታዝ በቃ ይቅርታ እየሮጣችሁ ሱ እየሮጠ ከዛ መጨረሻ ላይ ያዝኑልሃል ከዝነታቸው ደሞ ሌላ ምን እንትላል ኡስታዝ ዛሬ ምሳላ መጣንም ብንል እንወጣና ሰግደን ምሳላ መጣንም ካል የግድን ምሳ ይገዛላል አስተማሪ ነው የሚገዛልን ራሳቸው ይገዛሉ አዎ የለንም ብንል ይገዛልናል አለበለዚያ በጣም ለካያዝን ወይ ጫማ እንይዝና ኡስታዝ ጫማው ተጠፋ ትላለህ ከዛ ይሄ በጣም ከአስተማሪ ጋር ያለን ቅርርብ ደስ የሚልህ ነው ቤተሰባዊ ነው እንዲህ አይነት አሁን ከአስተማሪ ጋር እንዲህ አይነት ቅርርብ አላየሁም እኔ አወላ ቤቴ ነው የኖርኩበት ቤት ነው እንጂ የተማርኩበት አይመስለኝም እንግዲህ ብዙ አመት አልኖርኩም አልተማርኩም ግን
ብዙ አመት የተማርኩበት ነው የሚመስልህ? ያቺ ጥቂቷ አመት ብዙ ነገር ሰጥታኛለች ለዲኔ ለህይወቴ መሰረት ሰጥቶኛል። አወለ በሰርቪስ ተጠቀም ነበር ነን በሰርቪስ አው ተጠቀም ነበር ትዝ ይለኛል። በተለይ አፍንጮ የሚባል በጣም የተለየ በወቅቱ እንትን ነበር እና አሁን በቢጫ ከለር የሆነ ለተማሪው ሰርቪስ ምናምን አርገው አነስ ያለ የሚያምር አምጥተውታል። ያንንም ይመስል ግን ረጅም ነው ያ ትልቅ ነው። በቀን ሁለቴ ነው የሚያመላልሰው ተማሪ፣ አንዴ ደግሞ አስተማሪ ያመላልስ ይመስላኛልና እንጠቀም ነበር። በጣም ከትውስታዎች አንዱ እሱ ነው። የኔ ቤቴ ቅርብ ስለነበረ ብዙም ሰርቪስ አልጠቀምም ነበር፣ ግን በጣም ነበር ምቀናው በአውሮፕላን እንደሚሄዱ ያህል ገባ። የለም ኢትዮጵያ ውስጥ አላየነውም እንዲህ አፍንጫው ረዥም የተለየ ሰርቪስ ነው። ወደ በኋላ ላይ እንደውም እንደ ካፌ ካልተሳሳትኩ እንደ ካፌ ነገር ተደርጎ ውስጡ ላይ ሻይ ምናምን ሲሸጥ እዛው ሰርቪስ ውስጥ በቃ ያንን ጊዜ ለመበቀ እኔ ያልተሳፈርኩበትን ታይም በጣም ውስጡ እየተቀመጠን እቺ ጮርናቄ ብስኩት ሻይ ምናምን በደንብ ኢንጆይ እንዳደረገን አስታውሳለሁ። ከዛ ውጭ ሌላ አንድ ሜሞሪም አለኝ ከዛ ሰርቪስ ጋር። እንግዲህ ኡስታዝ ሙህዲን እየሰማኝ ከሆነ ሳይንስ አስተማሪ የነበረ እዚህ ለው እንደሆነ አላውቅም፣ ክፍል ውስጥ ሰቀልኩና ማትሪክ ውጤት ላይ በጣም ደስ ብሎት፣ ትንሽም ነበርኩ ያኔ ስንመረቅ። ይኸው በተለያየ ምክንያት አንዳንዴ እርሊ ትጀምርና በጣም እንትን ትላለህና መጣ እንኳን ደስ ያለሽ ሊለኝ ሲመጣ፣ ከዛ ከሁለት አመት በፊት እኔ ሳረብሽ ሌላ ሰው ረብሾ ልክ ሲመጣ የረበሽኩት እኔ መስዬ በእንጨት አውጥቶ መጥቶኝ ነበር እና በጣም አሞኝ ነበር። እንኳን ደስ ያለሽ ሲሉኝ ሁሉንም አስተማሪዎች እሽልና እሱን እምቢ አልኩት። ቢለኝ ቢሰረኝ ቢል በጣም ተሰማው ትዝ ይለኛል። ከዛ ወዲያ አይቼው አላውቅም እና ሰርቪሷና እሱን በዚህም አስታውሳቸዋለሁ። እና እንኳን በጣም አመሰግናለሁ ኡስታዝዬ እንኳን ደስ ያለሽ ስላልክ። ሰርቪሱን ታስታውሻለሽ? አዎ ሰርቪሱን አስታውሰዋለሁ። ከሱ ሰርቪስ ይበልጥ እኔ ደግሞ አንደኛው ትንሿ ሰርቪስ ትዝታ አለኝ። እዚህ ትምህርት ቤት የሆነ ለመጨረሻው አመት የሆነ ፕሮግራም ሰራን እና ይዞን ሶደሬ ይዞን ሄዷል እና የዛ ትምህርት ቤት ሶደሬ እንደገና ደግሞ የሆነ ሴዴክስ ፋብሪካ አስጎብኝቶናል። እሱን ሰርቪስ ትንሿን ሰርቪስ ደግሞ በይበልጥ አስታውሰዋለሁ። ጭስ ማውጫዋ ላይ ነበር እና ምንድን ነው ጭስ ማውጫዋ ችግር ነበረባት? ከሰርቪሱ አንዱ እና በጣም ከማንረሳው ትዝት አንዱ ደግሞ የጭስ ማውጫውና የጀማል ዱላ የምትባል ነበረች። ያው ስንት አመት አብረው ይኖረች እኛ ማንረሳት ብላ ከለሯ ሁሉ ትንሽ ትመጣብኛለች እና እየሄድክ አንደኛ ሰርቪሱ በጣም ኃይለኛ ድምጽ አለው። ሲሄድ የሆነ ግርማ ሞገስ ነገር ይሰጠዋል። ያው ቅርጹና መልኩ እንዳለ ሆኖ በዛን ወቅት በጣም የተለየ ነበረ እና ድምጹ እንዳለ ሆኖ እየሄደ መሀል ላይ ጦ የሚል ነገር አለው እና ሁሌ እንዳስደነገጠን ነው። የማይለመድ ድምጽ አይነት ነው እና እሷ አንዷ የሰርቪስ ትዝታችን ናት። አዎ በመጀመሪያ ሰሞን በቃ ኦልሞስት በቃ የሆነ አዲስ ክስተት ነው የሆነ የሚፈነዳ የተበላሸ የቆመ እንደዚህ ነገር እስከሚያስመስል ጦ ይላል። ግን በጣም ደጋግሞ ነው ከአወሊያ እስከ ሌላኛው አወሊያ ድረስ፣ እዛኛው አወሊያ ታች አወሊያ ተሳፍረን እዚኛው ድረስ ነው የምንመጣው። በጣም ብዙ ጊዜ ነው የሚጮኸው እና ሌሎች ሰዎች ራሱ ደንገጥ ብለው ይቆማሉ። በጣም አለ በጣም እኔ እንጃ ስንቱ እንደምጠቅሰው አሁን ድንገትም ስለ እንትን ስላለ እንጂ አወሊያ በመማሪ አንደኛው የመጀመሪያው አገኘሁት የምለው ትምህርት እንደ ሴት ያለኝን ትልቅ ቫልዩ የተረዳሁት አወሊያ ውስጥ ነው። መሸፈን ማለት መከበር መሆኑን እኔ እየገባኝ የመጣው እያንዳንዱ አሁን ትራንስሌሽኑ ሴት ከመሆን ትጀምራለህ ከቤተሰብ ኃላፊነት የሆነ ነገር ከማሳካት የማህበረሰብ ያለብህን ኃላፊነት እያልክ ስትሄድ እንደ ሴት ነው የሚነገርህ፣ እንደ ጥቅል አይደለም። ያው ሙእሚኒን ሙእሚናት አይደል ሁሉ ነገር። እዚህ አወሊያ ደግሞ እሱ በጣም አለ። ሴቶች ለብቻ ስለምትማሩ ይሄ ለብቻ ስለምትማር እያንዳንዷ ሚስጥር፣ ሌላ ሰው ከወላጆቹ ጋር ካላወራ እኮ ሌላው ቀርቶ ይሄ ስለ መንዝሊ ስለ ወራዊ ነገሮቻቸው እንኳ ብዙ ማንም የሚገርመው የአወሊያ ሰው የለም። ሁሉን ነገር አውቀኸው ነው የምትወጣው። አንድ ሰው ትዳር እንኳን ለመመስረት ዝግጁ ቢሆን አሁን መወሰድ ያለባቸው ስልጠናዎች አሉ ብዬ አምናለሁ። እኔ አወሊያ ላይ በጣም የዋህ እንድሆን ለሰዎች እንዳገለግል ያደረገኝ አወሊያ ነው። በአወሊያ ምክንያት ብዙ ነገሮች እንድመሰርት አድርጎኛል። አልሐምዱሊላህ ወደፊት ከጨረስ ነው እንጂ ሰብአዊነትን ያስተማረኝ አወሊያ ነው። ይህ ነገር የወቅቱ ሁኔታ ሆኖ ሳልጨርሰው ቀረሁ እንጂ ከአወሊያ የተማርኩት ሰብአዊነት ብዙ ቦታ አድርሶናል። አልሐምዱሊላህ ዛሬም መልሰሽ እያገለገልሽውን ትምህርት ቤቱን ግዴታዊ መሆኑን እንዳምን የሚያደረገኝ ያኔ በመማሬ ነው። ምክንያቱም ዛሬ የማገለግለው ትናንት ተማሪ ነበር፣ ዛሬ ደግሞ ለልጄ እዚሁ እያስተማርኩ ነው። አንቺ መተሽ የወተመ አባል ሆነሽ ወተመ አባል ሆኜ ልጄን እዚህ እያስተማርኩ ነው እና ትምህርት ቤቱ
አይደለም አወይ ላይ ተማረና ያልተማረው ሙስሊም ህብረተሰብ ግዴታው። ምክንያቱም ብዙ ሺ ተማሪዎች ናቸው የሚወጡት። እነዛ ብዙ ሺ ተማሪዎችን ለማውጣት እስካሁን ወጥተዋል፣ ወደፊትም ይወጣሉ። ኃላፊነት ደግሞ ግዴታ አለብን። ይህን ኃላፊነትን በእውነት ነው መሆን ያለበት። እየሰራን ያለነው ግን በእውነት ነው የሚለው ነገር ወላሁ አለም። አላህ ይጠይቀናል። አብዛኛው ሙስሊም ተጠያቂ እንደሚሆን አምኖ አወለም ዛሬ የሚያድናት ኢንሻአላህ፣ ወደፊት ደግሞ እናጠንክራት ነው። እሺ፣ በጣም ብዙ ነገር አለ አወሊያ። ይኸውልህ ከቀለም ትምህርት የበለጠ መልካም ስነ ምግባር፣ እስላማዊ ትስስር፣ ቤተሰባዊ ግንኙነት ከአወሊያ አልፎ ከአወሊያ በኋላም እንድንቀጥል አንድ ባች ሁለት ባች ወደኋላ ሶስት አራት ባች ወደኋላ ወደፊት ምነ ቤተሰባዊ ትስስር ይዞን እንድንወጣ ያደረገን አወሊያ ነው። ይሄ በየትም ጊዜ ያለ አይመስለኝም። እና የአወሊያ አንዱ ትሩፋታችን ይሄ ነው። እኛ ለምሳሌ 88 ባች ነን። እስካሁን ድረስ አብረነን ውጭ ሀገርም በተለያየ ኮሚኒኬሽን እናደርጋለን። በየወሮ አንዴ እንገናኛለን። ይሄንን ትስስር ወንድማዊ ወንድማማችነት ቤተሰባዊነት ትስስር እንድናደርግ ጠቅሞናል። ይሄ የአወሊያ አንዱ ትሩፋታችን ነው። ይሄ ነገር አሁን ባለው ይኖር አይኖር አላቅም፣ ይኖራል ብዬ እገምታለሁ። ሌላው ደግሞ ምንድነው አሁን ያለው ነገር፣ እኛ ቀድሞ የተማርን የአወሊያ ተማሪዎች ማስታወስ የምፈልገው ነገር በጣም ብዙ ውለት አለብን። ይሄንን ነገር ያገኘ ነው ከአወሊያ እስከሆነ ድረስ ይሄንን እንደው መቼም በተቻለ መጠን ያቅማችንን ቀጣይነት እንዲኖረው አሁን ያለውን ትውልድ አደራ ማለት እንፈልጋለን። ይህንን ሳረሰው መንገድ ስለምፈልግ ነው። ምንድን ነው በቃ አሁን ካለን ጊዜ አንጻር ልል የምችለው ምንድን ነው የሆነ ጎልድ ሪቭን የሆነ ህይወት ይኖረን ነው። አላማ ኖሮን እንኖር። የዛሬን ብቻ እየኖርክ ኖርኩ ብለን በሰባ ዓመታችን መባነን የለብንም፣ በአርባ ዓመታችን መባነን የለብንም። እና አሁኑኑ የዛሬ አምስት ዓመት መሆን የሚፈልጉት ምንድን ነው? የዛሬ አስር ዓመት ለሀገራቸው ማድረግ ይፈልጋሉ። ይሄን ሲያደርጉ ደግሞ አንድ ነገር ሳይረሱ አላህ ምንድን ነው ያለው? ወማ አርሰልናከ ኢላ ረህመተን ሊልዓለሚን ነው አይደል? ለዓለም ሁሉ እኛ ስንል እኛ እኮ የላክነህ ነው ያለው። ለዓለማት ሁሉ እዝነት እንድትሆን እንጂ ለሌላ አይደለም። ያ ማለት ሙስሊም አላለ፣ ክርስቲያን አላለ፣ ሴት አላለ፣ ወንድ አላለ፣ እንትን ዘር አላለ፣ ምንም ያለው ነገር የለም። እና ለዓለማት ሁሉ እዝነት እንድትሆን ማለት ላላወቀው ማሳወቅ፣ ለወደቀው ማንሳት፣ ላለበሰው ማልበስ፣ ላልተማረው ማስተማር ስለሆነ ያንን ዓላማ ከራስ መጀመሪያ ራሳቸውን ከዛ ቤት ምንድን ነው ቤተሰባቸውን ማህበረሰቡን አገርን እያለ አፍሪካን ትራንስፎርም ማድረግ የሚችሉበት ዓለም ላይ ኢምፓክት ማምጣት የሚችሉበት አይነት ዓላማ አስቀምጠው ካሁኑ ትንሹን ቻሌንጅ ደግሞ በደንብ እየቻሉ ሁሉ ነገር አልጋ ባልጋ ነው ወይ? አይደለም። ህይወት በጣም ብዙ ፈተና አላት። አሁኑን የሚወዱትን ሰው በህይወት ከማጣት ከመታመም፣ ድህነትን እንደ ችግር ሊሆን ይችላል። ይሄ ሁሉ ግን የሚያልፍ ነው። ለሁሉ ነገር ኃላፊነቱ የእኔ ነው። ዛሬ እኔ ጠንክሬ ከሰራው ራሴን ከነኝህ ከጫት ከመሳሰሉ ነገሮች ጠብቄ ከወጣው ነገር ራሴን መለወጥ እችላለሁ ማለት። ምክንያቱም ሁሉም ሰው የመኖር እድል ያለው አንድ ጊዜ ነው። የእኔ የተሰጠችኝን የመኖር እድል ማንም አይኖርልኝም። ስለዚህ አኗኑሬ እዚህ አንድ ሰው የምን ብለውኛል መሰለ ባህር ዳር ላይ ስልጠና እየሰጠን ሰባ ምናምን አመታቸው ነው እና እዚህ መድረስ ፈልጋለሁ አላማዬ የዛሬ አምስት አመት ምናምን ሲሉ ሌላው ይስቃል። ሳቁ አሉ። ሰው የሚያረጀው ልቡ ያረጀ ጊዜ ነው። ከተማ ሂዱ። በ18 አመቱ አርጅቶ በየጫት ቤቱ የተሰበሰበ ሞልቷል አሉ። እንደዚህ አኗኑሮ ከመሞት ኖሮ መሞት ነው የሚሻለው። የተፈጠርነውም ለትልቅ ዓላማ ነው ለማለት እፈልጋለሁኝ። አመሰግናለሁ። እንግዶቻችን እንግዲህ ከቀድሞ ተማሪዎች ጋር የነበረን ቆይታ በዚሁ ይጠናቀቃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህን ልዩ የበዓል ፕሮግራም በክብር ስፖንሰር ያደረጉላችሁ በኢትዮጵያ ፕሮፐርቲስ፣ አልአቅሳ እስላማዊ መጽሐፍት መሸጫ፣ ሂጅራ ባንክ አክሲዮን ማህበር በመሠረታ ላይ አት ቢዝነስ ሴንተርና ራዲካል ፒኤልሲ ናቸው። ዒድ ሙባረክ። ሚንበር ቲዩብ